ሰላም ፍቅር ለሀገራችን ኢትዮጵያ ለህዝቦቿ ሰላም ፍቅር ለሀገራችን ኢትዮጵያ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩብ ቤተሰቦች እንዲሁም ገና ዛሬ የምትመለከቱኝ ሁላችሁም ሰላማችሁ ይብዛ አብዝቶ ጤናችሁን ይስጥልኝ በማለት ጀምራለሁ። እንኳን ደስ አለን እንኳን ደስ አላችሁ እንኳን ደስ አለን። የእውነት ከዚህ የበለጠ አስደሳች ነገር የለም። በጣም ደስ ይላል። በተለይ በማንኛውም አረብ ሀገር የምትኖሩ የትም አረብ ሀገር ኑሮ እንኳን ደስ አላችሁ። ምክንያቱም እናንተ ይሄንን ነገር የሚችል አቅም የላችሁም ነበርና እንኳን ደስ አላችሁ ብያለሁ። በጣም ደስ በሚል መልኩ እንግዲህ ከዚህ በፊት ከማንኛውም አረብ ሀገርም ሆነ ከማንኛውም ዓለም ወደ ኢትዮጵያ የሚገባ ሰው 14 ቀን ለይቶ ማቆያ ወይንም ደግሞ ኮረንቲ ውስጥ ይቆያል። በ15ኛው ቀን ነው ከቤተሰብ ጋር የሚቀላቀለው ተብሏል። እንግዲህ ይሄንን መረጃ ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ነው እንግዲህ በዘገባቸው ላይ የዘገቡት በቪዲዮ ወጣው ማለት ነው። ይሄንን መረጃ ተከትሎ እኔም ለተከታዮች እንግዲህ መረጃውን አድርሻለሁ ወዲያውኑ ማለት ነው። ዛሬም ደግሞ ጥያቄ ጠየቃችሁኝ አንዳንድ ነገሮችን እንግዲህ በዚህ ዙሪያ የተለየ ገለጻዎች ሰጥቻለሁ። ይሄን መረጃም ተከትሎ በጣም በርካታ ልጆች ያልታመም ነው ምንም አይነት ምልክት የሌለብን ነው ወይ 14 ቀንም የምንቆየው በአጠቃላይ ጤነኛም ሆነ በሽተኛም ሆነ ከዚህ ወደ ኢትዮጵያ የሚገባ ሰው ነው ወይ 14 ቀን በኮረንቲ ወይም ደግሞ በሆቴል ቆይቶ በ15ኛ ቀን ወደ ኢትዮጵያ ለቤተሰቡ ጋር የሚቀላቀል አብላ ይችላል። ይሄንን ተከትሎ አወበየ እንግዲህ መልስ ሰጥቻለሁ ማለት ነው። እና በስካይላይት እና በጊዮን ሆቴል ቆይታችሁ የሚሆኑ በዛ ቆይታ ደግሞ በርከት ያለ ብር ነው የምትከፍሉ። በቀን ቢያንስ ከ3000 የምታወጡበትን ያህል ነው። እንግዲህ ቀላል አይደለም በቀን 3000። ለዛውም ደግሞ ቀለል አድርገው ነው እንጂ ሁሉ ነገር እንትን ከሆነ ትንሽም አዛም ከፍል ይላልና አሁን ላይ ግን በነፃ ምንም አይነት የመክፈል አቅም የሌላቸው ከመላው አገር የሚመጡ ወደ ኢትዮጵያ ይሄን 14 ቀን በሆቴል ቆይታቸው በጊዮን ሆቴልና በስካይላይት ሆቴል በሚቆዩበት ሰዓት ድረስ እስከዛው ድረስ ምንም አይነት የነሱን አቅም የማያገናዝብ ለዚህ ወጪ የሚሆን ነገር ከሌላቸው እኛ ወጪውን እንሸፍናለን። የ14 ቀን ሙሉ የሚቀመጡበትን የሆቴል ወጪ እስከ ቤተሰቦቻቸው ጋር እስከምትገናኙ ድረስ ወይም ደግሞ ከቤተሰቦቻቸው ጋር እስከሚገናኙ ድረስ እኛ እንከፍላለን ሲሉ ኢንጂነር አቶ ታከለ ኡማ እንግዲህ ገልጸዋል ማለት ነው። አስቀምጠውታል እዚህ በትዊተር ገጻቸው ማለት ነው። እሱ ምንድን ነው የሚለው? በተለይም ቆይታ ጊዜው ወጫቸውን ለመሸፈን ለማይችሉ ዜጎቻችን ሙሉ በሙሉ ወጫቸውን እኛ እንሸፍናለን። ተሰባስበን ራሳችንን ጠብቀን የምንችልበት ቀን ያድርግልን ወይም ደግሞ ይሆንልን ይላል። በጣም ደስ ይላል። ሁላችሁም እንደሰማችሁት በትናንትናና በበቀደም ዘገባዬ ላይ ሁሉ ነገር አቅርቤዋለሁ እና ይሄ ነገር በጣም ሁላችሁን አስደንግጧል። ምክንያቱም አንደኛ እኛ ብቻችን በሆቴል 14 ቀን የመቆየት አቅም የለንም፣ አንችልም፣ ድፍረቱ የለንም። በተለይ ሙስሊም እህቶች እንዴት ነው 14 ቀን ሙስሊም ሴት ብቻዋን በሆቴል የምትቀመጠው? በጣም ነው ግራ የሚያጋባው። ልጅ ያለንስ እንዴት ነው? ምን ሆነው ልጆቻችን ይዘን ወይ አብረን የምንቀመጠው እነሱ ጋር ወይንስ ልጃችን ለብቻኛ ለብቻ ነው የሚያደርጉት? በጣም ግራ ገብቷችሁ ነበር። በጣም ብዙዎቹን አስጨንቋችሁ ነበር ማለት ነው። በተለይ ደግሞ ምንም ወታችሁ የማታውቁ ልጆች ከኢትዮጵያ መጣችሁ አረብ ሀገርም አንድ ቤት ቁጭ ብላችሁ ወደ ኢትዮጵያ ስትሄዱ ቤተሰብ ጋር ነው እንጂ እንደዚህ ወጣ ወጣ ያለ ነገር ምንም እንደዚህ ነገር ጭንቅንቅ ያለ ነገር አትወዱም። እና በጣም በርካታ ልጆች በዚህ ዙሪያ እንግዲህ ጠይቃችሁኛል። ስለዚህ እንኳን ደስ አላችሁ ብያለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን ብያለሁ። እንግዲህ ከማንኛውም ዓለም ወደ ኢትዮጵያ የሚሄድ ወጪውን መሸፈን የማይችል አቅም የሌለው ሰው በተለይ በማንኛውም አረብ ሀገር የምትኖሩ ወደ ቤሩት እንኳን ብንወስድ ጭራሽ ገንዘብ የሌላቸው እህቶቻችን አሉ። ወደ ሀገራቸው መግባት ይፈልጋሉ ግን ገንዘብ የላቸውም። አንደኛ በሌራ ነው የሚቀበሉት። ሌራ ከተቀበሉ አንድ 5-7 ወር ሆኗቸዋል። ያን ገንዘብ ደግሞ ምንም አይሰራም። ስለዚህ ወደ ሀገራቸው እንዳይገቡ ከዚህም እንዳይቀመጡ በነፃ መስራት፣ ወደ ሀገራቸው እንዳይገቡ ደግሞ 14 ቀን ሙሉ ለሆቴል የሚያወጡት ገንዘብ ስለሌላቸው በጣም በርካታ ልጆች እያለቀሱም ነበር ሲናገሩ የነበር። ስለዚህ እንኳን ደስ አላችሁ እላለሁ። እንግዲህ የምስኪን አምላክ እውነት ሁሉ ነገር ለፈጣሪ መተው ነው። በምንም አመጣው ወጫችን ሸፍነን እንግዲህ ሁሉም ወጭ ተሸፍኖ የምትቆዩበት ጊዜ እየተፈጠረ ነው እና በጣም ደስ ይላል። እዚህ ጋር ተከትሎ በጣም በርካታ እርዳታዎች ወደ ኢትዮጵያ እየገቡ ይገኛሉ። በጣም በብዙ ሚሊዮን የሚቆጠሩ ማለት ነው። እና ይህም ደግሞ ዝርዝሩን እንኳን እኔ ብዘረዝረው አልዘልቀውም። ከሌን ያህል ሽብር ከሌን ያህል ሽብር ብል ዝርዝሩን አልዘልቀውም። ነገር ግን በበጎ ፈቃደኝነትም የመንግስት አካላቶች እንዲሁም ከውጭ እርዳታ ወደ ኢትዮጵያ እየገባ ነው። እናም በፍጥነት ይህንን ኮሮና ቫይረስ ከሀገራችን እናስወጣለን፣ ኮሮናን በጋራ ሁነን እንከላከል ብለው እንግዲህ በጣም በሰፊ የተሰራ ነው የሚገኘው። በጣም ደስ ይላል። አሁንም ቢሆን እንዳይበራታታ ወይም ደግሞ ከአዲስ አበባ ውጭ እንዳይወጣ የተሻለንን ያህል እናደርጋለን።
ከአዲስ አበባ ውጭ ይሄን በሽታ እንዳይወጣ ወደ ተለያዩ ክፍለ ሀገራቶች እንዲሁም የገጠር ቦታዎች ሰው ግንዛቤ ስለሌለው እንዳይስፋፋ የተቻለንን ያህል ከአዲስ አበባ እንዳይወጣ እንግዲህ ጥረት እናደርጋለን በማለት በየሁሉም ቦታ እየተሰራጨ ይገኛል። እንግዲህ ፋናም ኤቢሲም እየዘገቡት ይገኛሉ ማለት ነው። ስለዚህ በጣም ደስ ብሎኛል። እንኳን ደስ አላችሁ በዚህ አጋጣሚ ላለው። ሌላው እንግዲህ ይሄን የኮሮና ቫይረስ እየተስፋፋን የሚገኘው ቀደም ሲል ማለትም ከተወሰነ ሰዓታት በፊት ባደረስኳችሁ ዘገባዬ ላይ እያንዳንዱ አረብ ሀገራት ከመጀመሪያ ከአንደኛነት ጀምሮ እስከ ዘጠነኛ ደረጃ ባሉት ከሳውዲ አረቢያ ጀምሮ እስከ ኦማንና እስከ ጆርዳን ባሉት እያንዳንዱን የመካከለኛው ምስራቅ አረብ ሀገራትን እንግዲህ በይፋ ዝርዝር አቅርቤላችኋለሁ ማለት ነው። አንደኛነት ደረጃን እየመራችሁ የምትገኙ በአሁኑ ሰዓት ሳውዲ አረቢያ ነች ከአረብ ሀገራት ማለት ነው። ቀጣይ ደግሞ ባህሬን ነች። እናም አሁን ደግሞ ዓለም እንዴት ቆየች እስካሁን ደቂቃ ድረስ እንግዲህ ከሶስት ሰዓት በፊትና አሁን ላይ እንግርመው ነገር ከሶስት ሰዓት በፊት መረጃ አድርሻቸዋለሁ። ነገር ግን አሁን በሶስት ሰዓት ውስጥ ማለት ነው ከአንድ ሺህ በላይ ሰው ሞቷል። የሚገርመው ነገር ከአንድ ሺህ ሰው በላይ ማለት ነው። በጣም ነው የሚገርመው። ስለዚህ እሱን ዝርዝር መረጃዎች እስኪ ወደ እናንተ በጣም አስፈላጊ እስከሆነ ድረስ እሱንም ዝርዝር አድርጌ ነግራቸዋለሁ። እንዲሁም ደግሞ ወደ መጨረሻ አካባቢ በጣም ጠቃሚ መረጃዎች ወደ እናንተ የማመጣ ይሆናል ማለት ነው። እሱንም ማዳመጥ ይገባቸዋል ከዚህ ቪዲዮ ቀጥሎ ማለት ነው። ምክንያቱም ሌላ ቪዲዮ አልሰራም እየመሸ ስለሆነ፣ ነገር ግን እነዛ መረጃዎች አጠር አድርጌ ወደ እናንተ የማስደምጣቸው ይሆናል። እናንተ ቪዲዮ እስከ መጨረሻ እዩት። እስኪ ወደ ስክሪን ሌዲና አሁን ያለውን ነገር ስንት እንደሆነ አሁኑን ወደ እናንተ ይህንን እያቀበልኳችሁ እስኪ ልግባና ልየው። ምክንያቱም በጣም በርካታ ነው። ወደ አረብ ሀገራት እንኳን የዛን ያህል ቀለል ያለ ነው፣ ግን ወደ ሌላ ሀገራት ግን በጣም በሚያሳዝን ሁኔታ እየጨመረ ነው። አሜሪካ ላይ በተለይ በጣም ብዙ ሰዎች አልቀዋል፣ በትናንትናው ዕለትም ማለት ነው። ዛሬም ብዙ ሰዎች እየተጎዱ ይገኛሉ። በጣም በሚያሳዝን መልኩ ኢጣሊ አሁን ላይ እዚህ ሰንጠረዥ ላይ ወይም ደግሞ እዚህ የዓለም ካንትሪ ላይ የተቀመጠው ሊስት ላይ አሁን ወደ እናንተ ይህንን እያደረስኩ ማለት ነው 601 ሰው ሞተዋል። 600 አሁን ማለት ነው። በጣም ነው የሚያሳዝነው። ከ600 በላይ የሆነ ሰው ነው እንግዲህ በጣሊያን እየሞተ ያለው። አሜሪካ እንኳን ስንመጣ ወደ 85 ሰው አሁን ተመዝግቧል ማለት ነው። ቅድም ወደ 100 ምናምን ነበር፣ አሁን ላይ ደግሞ ወደ 85 አዲስ ተመዝግቧል። በአጠቃላይ የሞቱት 504 ሰው ደርሰዋል ማለት ነው። ወደ ስፔን ስንመጣ ስፔንም ደግሞ በጣም በአራተኛ ደረጃ ትገኛለች። 435 ሰዎች አሁን ላይ እንደሚታየው ሰንጠረዥ ላይ ሞተዋል ማለት ነው። አሁን 435 ሰዎች ይታያችሁ እንግዲህ እግዚኦ ማረን ነው ብቻ። ጀርመን ወደ 24 ሰዎች ሞተዋል እዚህ ጋር። ኢራን ወደ 127 ሰዎች ሞተዋል። ፍራንስ ወደ 186 ሰዎች አሁን ነው እንግዲህ እየሞቱ ያሉ ማለት ነው። አሁን ይሄንን ወደ እናንተ ይሄንን ቪዲዮ እየሰራሁበት ባለው ይሄን ያህል ሰዎች ሞተዋል ማለት ነው። ወደ ዩኬ ስንመጣ በ10ኛ ደረጃ ያዘችው 54 ሰው ሞቶባታል። ወደ ስዊዘርላንድ ስንመጣ 20 ሰው አሁን ሞቷል። ወደ ሳውዝ ኮሪያ ስንመጣ 7 ሰው ሞቷል ማለት ነው። አሁን የሞተ ማለት ነው። ኢንዶኔዥያ አንድ አስመዝግባለች። እስከዛሬ የሞተ ሰው የለም ነበር። ሳውዲ አረቢያ ውስጥ በጣም ተመስገን አልሐምዱሊላህ የሞተ ሰው የለብንም 00 ነው ሲሉ እንግዲህ በገጻቸው አስቀምጠዋል ማለት ነው። በጣም ደስ በሚል መልኩ እንግዲህ ሳውዲ አረቢያ ምንም ነገር የለም እስካሁን ያልሞተባት እንኳን ሴባሊያን፣ እሷ ራሱ 8 ሰው ሞቶባታል ማለት ነው። እንግዲህ ሁሉም እየጨመረ እየመጣ ነው። በጣም በሚያሳዝን ሁኔታ ሁሉም እየጨመረ ነው የመጣው። ወደ ኢራቅ ስንመጣ 3 ሰው አሁን ሞቷል ማለት ነው። ወደ እያንዳንዱ አረብ ሀገራት ቀደም ሲል ስላስደመጥኳችሁ አሁን የተለየ ነገር የለም። 1-2-3 ነው የጨመረ፣ እሱም ምንም ማለት አይደለም። ስለዚህ በእያንዳንዱ አረብ ሀገራት ከሁለት ሰዓት በፊት አስደምጫቸዋለሁ ያለውን ነገር እና ሰባዬ በምትገቢበት ሁል ጊዜ መረጃ ስሰጭነ በእያንዳንዱ አረብ ሀገራት ስንት ሰው እንደሞተና ኢትዮጵያን ሀገራችን እንፈልጋለን እና ደረጃቸውን ጠብቀሽ ከመጀመሪያው እስከ መጨረሻው እያንዳንዱን አረብ ሀገራት ከሳውዲ፣ ኩዌት፣ ዱባይ፣ ሊባኖ፣ ኳተር፣ ባህሬን፣ ኦማን፣ ጆርዳን፣ ጆርጂያ ሁሉንም አረብ ሀገራቶች እንድትነግሪን በተለይ ስለ ኦማን እና ስለ ጆርጂያ፣ ስለ ጆርዳን እነዚህ ነገሮች ብዙ ሰው አይዘግብም፣ አንቺ እያስደመጥሽን ነው እና እባክሽን ቀጥይበት ብላችሁኛል። መልካም እንግዲህ አስተያየታችሁን ተቀብያለሁ። ነገር ግን በጣም በሚያሳዝን ሁኔታ እየሰፋ ነው ይሄ በሽታ፣ አሁን እየሰፋ ነው። ኢጣሊ እንግዲህ የሞቱትን መቁጠር ተሸንፈናል እና በተቻለን አቅም ግን ተስፋ አልቆረጥንም። እጃችን ወደ እግዚአብሔር ዘርግተን በተቻለን አቅምም ደግሞ እኛ እየታገልን ነው እንግዲህ በሽታው ለመቆጣጠር እንሞክራለን፣ ግን ፈጣሪ ሚርዳን ሲሉ እንግዲህ አስቀምጠዋል ማለት ነው። የሚገርመው ነገር እንግዲህ ወደ አሜሪካ ወደ 32 ነበረ በበቀደምና ትናንት፣ ነገር ግን አሁን ወደ 41569 ሰዎች አድገዋል ማለት ነው። ወደ ስፔንም በአጭር ጊዜ 33089 ሰዎች አድገዋል ማለት ነው። ጀርመን እንኳን አሁን ተነሳ 29560 ሰው በዚህ በሽታ
ተይዞባታል ማለት ነው። ኢራን እንኳን የተለመደ ነው። ምክንያቱም ከመጀመሪያው ጀምሮ አንደኛ ደረጃ ስትመራ የነበረችው ከቻይና ቀጥላ በጣም ብዙ ሰው ሲረግፈባት የነበረችው መጀመሪያ አካባቢ ኢራንን ነበር የምናውቀው ማለት ነው። አሜሪካ ሁሉ የመጣው ጀርመንም ፍራንስና ሳውዝ ኮሪያ ስዊዘርላንድም አሁን ነው እንግዲህ አንደኛነትን ያዙ የመጡ። ስለዚህ በአንደኛ ቻይና፣ በሁለተኛ ኢጣሊ፣ በሶስተኛ ዩኤስኤ አሜሪካ፣ በአራተኛ ስፔን፣ እንደገና ደግሞ ጀርመኒ፣ ሳውዝ ኮሪያ፣ ኢራን፣ ፍራንስ እያለ ይቀጥላል ማለት ነው። ስዊዘርላንድም ይሄ ሁሉም እንግዲህ ይሄን ያህል ህዝብ እንደ ቅጠል የረገፈበት ነው። በጣም አስቸኳይ ነገሮችን በማድረግ ሁኔታ ላይ ይገኛሉ። እንግዲህ ወደ ኢጣሊ ነገር ስንመጣ ግን ዋናው ነገር የእግዚአብሔር እንትንም ሲጨመርበት ነው እንጂ ሰው ቢለፋ ቢደክም እግዚአብሔር ካልተጨመረበት ዋጋ የለውም። ስለዚህ ፈጣሪ ይጨመርበት ነው የምለው። እንግዲህ እስከዛሬ የሞቱትም ሞተዋል። ነገር ግን ካሁን በኋላ ደግሞ እንግዲህ ህዝባቸው ቢያንስ እንኳን ትንሽ ተግ እንዲልላቸው እግዚአብሔር ይሆናቸው ነው የሚባለው። በጣም ነው የሚያሳዝኑት የእውነት ሲያለቅሱ እናቶች ልጆቻቸውን ሳይቀብሩ ሲቀሩ እናቶች በጣም እኔ በትናንት እንዴት እንዳለቀስኩ ማለት ነው በትዊተር ገጽ የለቀቁት በጣም ነው አንጀት የሚበለው ማለት ነው። በዛን ሰዓት ወይኔ ልጅ ቢኖረኝም እኮ እንደዚህ ብዬ ነው ያልኩት ነገር ማለት ነው። እና በጣም ያሳዝናል። ወደ ኢጣሊ እየሆነ ያለው እንግዲህ የኢጣሊን ዜጎችም ሆነ በኢጣሊ የሚገኙ ማንኛውም ኢትዮጵያውያንም ሆነ ትውልደ ኢትዮጵያውያን ኤርትራንም ጨምሮ ፈጣሪ ይጠብቅልን የራሳቸውን ዜጎችም ጭምር ማለት ነው። ወደ ራሳችን ዜጋ ብቻ አይደለም። ቅድም እንግዲህ ቀደም ሲል ባስተላለፍኩት ዘገባ ላይ አሁን ራሱ አንድ ሺ እየጨመረ ይገኛል በመላው ዓለም ላይ ማለት ነው። ወደ መላው ዓለም ስንመጣ 372572 በዚህ በሽታ ሲጠቁ 16313 ሰው ህይወታቸው አልፏል ወይም ደግሞ ህይወታቸው ተቀጥፏል ማለት ነው። ቅድም 15000 ነበር ያልኩት ባንዴ የሞተ ሰው ከ1000 በላይ ጨምሯል ማለት ነው። እንዲሁም ደግሞ ሪከቨርድ እያደረጉና እየዳኑ ያሉ ደግሞ 1150 ጨምሯል ማለት ነው። ቅድም 100000 ነበር ያልኳችሁ ከ100000 ትንሽ ከፍ ያለ ነው። አሁን ደግሞ 101371 ገብቷል ማለት ነው። እናም ይሄንን ይመስላል። ከዚህ በመቀጠል በአረብ ሀገራት ያላችሁ በተለይ በሳውዲና በኩዌት ያላችሁ ኢትዮጵያውያን እንግዲህ ራሳችሁን እንድትጠብቁ በመጀመሪያ ደረጃ ወደ ኩዌት ቅድምም ተናግሬዋለሁ፣ አሁንም ግን ማስጠንቀቅ ይጠበቅብኛል። ምክንያቱም የራሳቸው ዜጋ አሁን ላይ ይዘዋት ማለት ነው ሲያንገላቷት ነበረ። በጣም ነው እንዴ ለራሳቸው ዜጋ እንደዚህ ይሁንማ እኛንማ ቢያገኙነ ብዬ ነው እንትን ያልኩት። እና በጣም በሚያሳዝን ሁኔታ እባካችሁን ራሳችሁን ጠብቁ። በኩዌት የምትገኙ ኢትዮጵያውያን ከአምስት ሰዓት ፒኤም እስከ 4 ሰዓት ኤኤም ድረስ ምንም አይነት መንቀሳቀስ የለባችሁም። ሌላ ቆርቶ እንኳን እንደው በቤት ውስጥ የምሰሩ ሆነ በውጭ የምሰሩ ቆሻሻ እንኳን ለመጣል መውጣት አይጠበቅባችሁም። አለበለዛ እስርና በጣም ብዙ ብር መቀጮ ይጠበቅባችኋል ማለት ነው። ቅድም ተናግሬዋለሁ፣ እሱ መድገም አይጠበቅብኝም። ነገር ግን በሳውዲ አረቢያ የምትገኙ ኢትዮጵያውያንም እናንተም ደግሞ በተመሳሳይ መልኩ ኩዌት ውስጥ ያለውን ጥንቃቄ ማድረግ አለባችሁ። እናንተም ከሰባት ሰዓት ፒኤም ማለትም ማታ ወይም ደግሞ መቅሪብ ነው የሚባለው አይደል? ወደ ማታ አካባቢ በቃ ማታ ሲመሽ ላይን ሲነሳ ከሱ ጀምሮ እስከ ጠዋት 12 ሰዓት እስከሚነጋ ድረስ ማለት ነው ምንም አይነት እንቅስቃሴ ማድረግ የለባችሁ። ሁሉ ነገር ማድረግ የለባችሁ ወይም ደግሞ ቆሻሻ መጣል ካለባችሁ ሱቅ ምናምን መሄድ ካለባችሁ ከዛ ሰዓት ቀደም ብላችሁ ነው ማለት ነው። አለበለዚያ ከ10000 በላይ ሪያል ትከፍላላችሁ። እንደዛም ሆኖ ደግሞ ለሁለተኛ ጊዜ ከተያዛችሁ ደግሞ መቀጮም አለው። እንግዲህ 3፣ 4፣ 5 እያላችሁ ከደጋገማችሁና ከተያዛችሁ በአንድ 3፣ 4 በርካታ ጊዜ ትታሰራላችሁ ማለት ነው። ስለዚህ ከእስር ለመዳን እንደገናም ደግሞ ይሄን ያህል ብዙ ብር ከመክፈል ወደኋላ የሚያስብል ነገር የለም። ዋናው ነገር ምንድን ነው? ወደ ኋላ የሚያስብለው ነገር አርፎ ቤት ውስጥ ቁጭ ማለት ነው። እስከዛው ድረስ መስራት ካለብን መውጣት ካለባችሁ ከዛ በፊት መውጣት ትችላላችሁ ማለት ነው። ስለዚህ እባካችሁን ጥንቃቄ እንዳታደርጉ ብዬ ለሁላችሁ ማሳስባለሁ። አለበለዛ እንግዲህ ይሄን መጥፎ ኮሮና የሚባል በሽታ ያመጣብን ጣጣ ነው እና ይሄ ነገር ሁሉ እንትን እስከሚል ድረስ ራሳችን መጠበቅ ነው። ይሄ ሁሉ የሚሆነው ለእኛ ለራሳችን ሲባል ነው እና ይህንን ይመስላል እንግዲህ በጣም እንጠነቀቁበት እፈልጋለሁ። ስለዚህ በዚህ ዙሪያ እንግዲህ መረጃ እቀጥላለሁ። በእያንዳንዱ በየሰዓቱ የሚወጡ መረጃዎች በአረብ ሀገራትም ሆነ በሀገራችን ኢትዮጵያ እያንዳንዱ የሚወጡትን መረጃዎች ስራ ቦታ ከሆንኩኝ ከካሜራ በስተጀርባ ሁኜ፣ ቤት ውስጥ ከሆንኩኝ ደግሞ ከካሜራ ፊት ለፊት ሁኜ፣ እንዲሁም ደግሞ በቀጥታ ስርጭትም ቢሆን የማቀርብላችሁ ይሆናል ማለት ነው እና ሰላማችሁ ይብዛልኝ። ሰላም ፍቅር ለሀገራችን ኢትዮጵያ።